በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያት ፍራ በመንፈሳዊ በረከት ሁሉ የተባረካችሁ እግዚአብሔር ጸጋውን እጅግ አርጎ ያበዛላችሁ በክርስቶስ በሚወደው ልጁ በሱ በኩል ማይረግ የሰጣችሁ በክብር ያስቀመጣችሁ ከምድር እስከ ሰማይ በተዘረጋ መሰላል ወደ ሰማይ እንድትገቡ ቤተሰብ እንድትሆኑ እግዚአብሔር አብዝቶ ብላችሁ እንድትጠሩ ይሆናችሁ። ሁላችሁም እንደምቆያችሁ እግዚአብሔር ይህን ጊዜ እንሳት ስለሰጠን ስሙ ብሩክ ምስጉን ይሁን። ዛሬ ካንድ ወዳጄ አሜሪካን ሀገር ከሚኖር ሳሚ ከሚባል ወጣት ጋር እየተነጋገርኩ ነበር በስልክ ስለ መንፈሳዊ ጉዳዮች። በአንድ ጉዳይ ላይ አንድ ሐሳብ አነሳልኝ። ሰዎች ሁልጊዜ እንደ ሰውኛ ነው የምናስበው፣ ግን በእግዚአብሔርኛ ማሰብ እንድንችል እግዚአብሔር ቃል እንዴት እንደሚያግዘን እየተናገረ ያስረዳኝ ነበርና ይሄ በጣም ጠቃሚ ሆኖ ስላየሁት ዛሬም ለእናንተ እናሳብ ላካፍላችሁ ወድጃለሁ። እንግዲህ በእግዚአብሔርኛ ማሰብና በሰውኛ ማሰብ የሚባሉ ሁለት ነገሮች አሉት። ሰው በመንፈሳዊ ህይወቱ በሰውኛ ማሰብ በራሱ ሁለት አይነት ዘርፍ አለው። አንደኛው እንደ አንድ ጥሩ ሰው ማሰብ ሲሆን፣ አንደኛው ደግሞ እንደ አንድ ተራ ሰው እንደ ተዋረደ ሰው ሆኖ አስቦ መኖር ነው። የመጀመሪያው ደረጃ እንደ ተዋረደ ሰው ሆኖ መኖር ነው። ሰው የተዋረደ ሆኖ እንዲኖር ራሱን መጣል አለበት። ራሱን በሚያዋርዱት፣ በሚጥሉት፣ ተራ በሚያደርጉት ሰዎችም ሆነ ዓለም እጅ ራሱን ጥሎ መገኘት አለበት። ይህንን ለማድረግ በፍቅር ምክንያት የተገደደን አንድ ሰው መጽሐፍ ቅዱስ ላይ እናነባለን። ይህ ሰው ሶምሶን ይባላል። በመሳፍንት መጽሐፍ ምዕራፍ 16 ላይ ደሊላ ከምትባል አንዲት ፊልስጤማዊ ሴት ፍቅር ይዞት ቀጥታ ቃል በቃል ተራ ሰው የተዋረድክ ሰው የምትሆነው እንዴት ነው እያለች ስታባብለው ልቡ ቆም ብሎ እንኳን በመንገዱ ተራ ሰው እንዴት ሆናለሁ፣ እግዚአብሔር የሰራልኝን ክብር ብኩርና ናዝራዊነት እንዴት ጥላለሁ ብሎ ለማሰብ እንኳን ጊዜ አላገኘም። ምን ያህል ስሜታዊ እንደነበር የምታውቁት በፍቅር ምክንያት፣ በዚህ ሴት ፍቅር ምክንያት ተራ ሰው የተዋረደ ሰው መሆኑን የፈለገች እንዳለች እንኳን ስትነግረው ምንም አልነቃም፣ አልገባው። መጽሐፈ መሳፍንት ምዕራፍ 16 ቁጥር 5 ላይ ታዩታላችሁ። ይህን ቃል በምን እንደሆነ እኛ እርሱን ለማዋረድ እናስረው ዘንድ የምናሸንፍ በምን እንደሆነ ወቂ ያለችው እና እሷ የምናቸው ቁጥር 6 ላይ ሶምሶንን ደሊላም ታላቅ ኃይልህ በምን እንደሆነ እንድትዋረድስ የምትታሰርበት ምን እንደሆነ እባክህ ንገረኝ አለችው። እንግዲህ ሰዎች በተፈጥሯቸው በክርስቶስ ሳያምኑ በፊት የቁጣ ልጆች ነበሩ። በኋላ ግን ክርስቶስን ካመኑ በኋላ የክብር ልጆች፣ የትንሣኤ ልጆች ሆነዋል። የራሳቸውን ግን ሲጥሉት እንደ ሶምሶን የተዋረዱ ሰዎች መሆን፣ ተራ ሰው መሆን ደግሞ እንዲሁ ለመሆን ይገደዳሉ። እንደ ተራ ሰው የሚያስቡ ሰዎች ራሳቸውን አይጠብቁም፣ በሄዱበት ይወድቃሉ። ምስጢራቸውን ከእግዚአብሔር ጋር ያላቸውን ህብረት ያፈርሳሉ። ከእግዚአብሔር ጋር ያላቸውን ግንኙነት እንደ ተራ ነገር ይቆጥራሉ። ሶምሶን ላይ የሚታየው ነገር ነው። ከእግዚአብሔር ጋር የመኖር ከእግዚአብሔር ፍቃድ ጋር የማደር ኃላፊነት የተሰጠው ሰው ነው ይሄ ናዝራዊ ሰው። ጸጉሩን የማይላጭ ወይም ጠጅ የማይጠጣ የሞተ የማይነካ ከጋለሞታ ጋር የማይወድቅ እንዲሆን የተሰራ ሰው ነው። ግን በተቃራኒ የሚሄድ ሰው ነው። ወደ ተራ ጎዳና መሄድ ሰው ነው እና በዚህ ምክንያት በደሊላ ምክንያት ጸጉሩን ተላጭቶ ኃይሉን አጥቶ ፍልስጤማውያን አይኑን አውጥተውት አፍሰውት የፍልስጤማውያን ወፍጮ መጅ ፈጪ አድርገውት ተራ ሰው አድርገውታል። ያን የመሰለ ጀግና እግዚአብሔር ለእስራኤል ታዳጊ ሊያደርገው ያሰበው ጀግና የፍልስጤማውያን መጅ ፈጪ ሆኖ ቀርቷል። እንደ ተራ ሰው የሚያስቡ ሰዎች መጨረሻ ውድቀታቸው እንደዛ ነው። እግዚአብሔር ልጆች አንዳንዴ ኑሮ እና ተስፋ መቁረጥ እንደ ተራ ሰው እንድናስብ ያደርገናል። በጣም ጠንካራና ጎበዝ ሰዎች፣ አቅም ያላቸው፣ መለወጥ የሚችሉ፣ ለትውልድ መትረፍ የሚችሉ ሰዎች ጠጪና አጫሽ ድራግ ቢወስዱ ራሳቸውን የጣሉ በአግባቡ ማሰብ የሚያቅታቸው ተራ ሰዎች ሆነው ወድቀው እናገኛቸዋለን። ለምንድን ነው የምትሏቸው? ተስፋ በመቁረጥ በውስጣቸው ያለውን ቀቢጸ ተስፋ የሚያሸንፉት መንፈሳዊ ኃይል በማጣት
የሚወድቁበት ቦታ ነው። ለዚህ ደግሞ ራሳቸውን በመንፈሳዊ ህይወት የማሳደግ ለራሳቸው ቦታ ያለመስጠት ጊዜ ሰጥተው እንዳይወድቁ ጠንክረው ያለመቆም ችግር ስላለባቸውና በእግዚአብሔርኛ የሆነው ኑሮ እንደሚጠቅም ባለማሰባቸው ምክንያት በቀላሉ አሁን ባለበት ሁኔታ ውስጥ እናገኛቸዋለን ማለት ነውና እግዚአብሔር ልጆች ሁሌም ቢሆን እንድንማረው እንደ ተራሰው መኖርን እንደ ተራሰው ማደርን እንደ ተራሰው እንደ ተዋረደ ሰው ፍጻሜ የወደቀ ሰው መሆንን ማችን ማንንም አይፈልግም በዚህ ጉባኤ ያለሱ። ስለዚህ ተራሰው የሚያደርጉንን መንገዶች ሁሉ መስጋት ይገባናል። ለእግዚአብሔር ልጆች ሁሉ ጊዜ በከበረ ሁኔታ ነው እንደ ሰው እንኳን መኖር እንደ ተራሰው ሰው እንደ ሰው እንኳን ለእግዚአብሔርን የማያውቁ ሰዎች ሆነው ግን እንደ ሰው የሚኖር ሰዎች እኮ ደግሞ አሉ። ለተኛዎቹ እንደ ሰው እንኳን መኖር እንደ ሰው እንኳን ማሰብ በሰባዊነት የሚባለው ይጎዳኛል። ኃጢአትንም ቢሆን ኃጢአትንም ቢሆን ይጎዳኛል ብሎ እንደ ሰው ማሰብ እንደ ተራሰው ከማሰብ እጅግ የሚሻል ሁለተኛው ደረጃ እንደ ሰው ማሰብ ነው። ግን እኛ እግዚአብሔር ልጆች ህይወትን በሰውሰውኛ መኖር ስለተለማመድን ህይወት በሰውሰውኛ እንዴት እንደሚመራ ማሳየት ወይም ለእናንተ ወይም ለእኛ ማስረዳት ይከብደን። ምክንያቱም ምንኖረው እንደዛ ነው። ለምሳሌ አንድ ችግር ቢገጥመን ችግሮቻችንን በራሳችን ጉልበትና አይምሮ ለመፍታት ነው የምናስበው። እንደ ሰው ስናስብ እንደ እግዚአብሔር ስናስብ በእግዚአብሔርኛ ስናስበው ግን ያን ችግር የሚፈታ ሁሉን የሚችል አምላክ እንዳለ እናስባለን። ለምሳሌ የቤታንያዎቹ ማርያምና ማርታ ለዚህ ምሳሌ ናቸው። ወንድማቸው በታመመ ጊዜ ያደረጉት እንደ ሰው ነው። ናና አድንልን ብለው ለሐኪም ቤት እንደሚወስዱት ወደ ሐኪም ወደ ክርስቶስ መልእክት ላኩ። ጌታ ኢየሱስ ክርስቶስ ደግሞ ወንድማቸው ከሞተ በኋላ መጣ። ከሞተ በኋላ ሲመጣ ተስፋ ቆርጦ አገኛቸው። ምክንያቱም እነሱ እንደ ሰው ነው ከክርስቶስ ጋር የሚኖሩት፣ እንደ ሰው ነው የሚያስቡት። አንዳንዴ በጣም የሚያስገርማችሁ ነገር ከእግዚአብሔር ጋር የሚኖር ከእግዚአብሔር ጋር እንደ ሰው መኖር እንፈልጋለን። ሁሉን ከሚችለው ከክርስቶስ ጋር የኖርን እንደ ሰው መኖር እንፈልጋለን። ለምሳሌ አንድ ሐኪም የሞተን ሰው ሊረዳ አይችልም። ክርስቶስ ግን የሞተን ሰው ሊረዳ ይችላል። ስለዚህ ከክርስቶስ ጋር እንደ እግዚአብሔር በእግዚአብሔርኛ መኖር ያለብን። ከራሳችን ጋር ግን ከሰው ጋር ግን ስንኖር እንደ ሰው ልንኖር እንችላለን። አሁን በመንፈሳዊው ዓለም ውስጥ ሁሉን ከሚችለው አምላክ በልዑል መጠጊያ የኖርን እንደ ሰው መኖር ግን በጣም ልክ አይደለም ነው፣ ማባከን ነው። ማርታ ትናንትና በነበረን የመጽሐፍ ቅዱስ ጥናት ውስጥ ሰምታችሁት ሊሆን ይችላል። በጣም የታገለችው ከክርስቶስ ጋር አንተ ኖረ ቢሆን ወንድማችን ባልሞተ ነበር፣ ወንድምሽ ይነሳ ስላት፣ አዎ አውቃለሁ በትንሣኤ እንደሚነሳ። የምትናገራቸው ነገሮች ሁሉ እንደ ሰው ነው። አንድ ሰው ትንሣኤ ሞታትን ያምናል፣ እሷም ታምናለች። ትንሣኤ እንደሆነ ኢየሱስ ግን ማመን እንደ እግዚአብሔር ማሰብ ነው፣ ከሰው ከፍ ብሎ ማሰብ ነው። በእምነት ማሰብ ከሰው ከፍ ብሎ ከሰው ተራ መውጣት ነው። አንዳንዴ እንደዚህ አይነት ታያችሁ፣ እንደ ሰው የምናስባቸው ነገሮች ወቀሳ ያመጡብናል። የእግዚአብሔር ልጆች ሆነን በእምነት መነጽር ሲታይ ድካማችን ወቀሳ ያመጣል። ሞከርኩኝ ጸበል፣ ከዛ በኋላ በቃ አልተሳካም። ሞከርኩኝ እንደ ሰው ነው። አመንኩኝ ግን በእግዚአብሔርኛ ማሰብ ነው። አመንኩኝ በቃ ጠብቀዋለሁ። 38 ዓመት ሙሉ አልጋ ላይ ነበረን ሰው የጎበኝ ይጎበኝኛል ብዬ የጠበቅኩት ነው ማለት ደግሞ ይሄ እንደ እግዚአብሔር በእግዚአብሔርኛ ማሰብ ነው፣ በእምነት ማሰብ ነው። ሐኪም ቤት ሄድኩኝ፣ መወለድ ቲም ተባልኩ፣ እዛ ሄድኩኝ፣ መወለድ ቲም ተባልኩ፣ እዛ ሄድኩኝ፣ አቲም ተባልኩ። ይሄ እንደ ሰው ማሰብ ነው። ከዛ እንደገና ጸበሉን ሞከርኩ፣ ትምህርታችሁን ሰምቼ በዛም ሞክ አልቻልኩ። ይሄ እንደ ሰው ማሰብ፣ በሰው ሰውኛ ማሰብ ነው። በእግዚአብሔርኛ ሲታሰብ ግን ሳራ ስንት ዓመቷ ነበረ ስትወልድ? ቤተሰቦች ስንት ዓመት ነበረች ሳራ? እግዚአብሔር አፋችንን እንዲያዘጋን ሳራን እኮ 75 ዓመት ድረስ ነው ያለው እንዳትወልድ ያደርጋል። በ45 ዓመት በ30 ወይም 8 ዓመት ወይም በ42 ዓመቷ አንድ ሴት ተስፋ ስትቆርጥ ሳራ ምንድን ነው የምትላት? በእግዚአብሔርኛ ማሰብ ይፈልጋል። በእግዚአብሔርኛ ማሰብ በህይወት ውስጥ እኛ ክርስቲያኖች በእግዚአብሔርኛ እንድናስብ ነው። ሰማያዊ ሀሳብ እንድናስብ፣ ሀሳባችሁ ሰማያዊ ይሁን ይላል እግዚአብሔር ቃል። በእግዚአብሔርኛ ማሰብ ሀሳባችሁ ሰማያዊ ይሁን፣ ሰማያዊ ሀሳብ ማሰብ ማለት ነው።
እግዚአብሔር ይወላችሁ በዋናነት በወንጌል ውስጥ ሊፈልገው ከኛ ዋናውና እነዚህን አበይት ጉዳዮች አምነን ተቀብለን እንድንከተለው ሚጠብቀን ለዛ ነው። ከዛ ህይወታችን ታምራት ያደርገዋል። አንደኛ አባትነቱ እንድናል ይበደም ጭርስ አርገን እንድናል አባቴ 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 ነው ብለን እንድናል አባዬ ነው እግዚአብሔር ብለን እንድናል ሁለት በችሎታው እንድናል ምንም ነገር አቅቶ ብለን እንድናል ምንም አይሳነው እግዚአብሔር አይሳነውም አቅቶ አልችልም ብሎ የሚዘጋው ነገር የለም ስለዚህ ምንም ነገር ነው የምችለው እግዚአብሔር ከኔ ጋር ነው ብለን በእግዚአብሔር ችሎታ ላይ ነው ምን ቢየለምላችሁ በዳ በደም ድምቅ አድርገን እንድናምን ይፈልጋል። ሶስተኛ በእግዚአብሔር ፍጹም ምህረት ላይ እንድናምን ሰዎች ስለሆነ ድካማናጥ ኃጢአት አንዳንዴ ያንገላታ ይጥለናል። እግዚአብሔር ይምረኛል ብለን እንድናስብ ይምረኛል ምህረቱ ለዘላለም ነው አይደለም እኔ ልጆቼን ይምራል ልጆቼን የሰጠኝ ምህረቱ ለዘላለም ስለሆነ እኔ ያቃጠልኩት እኔ ያሳዘንኩት ደግሞ እኔ የመሰለው አራት አምስት ጎልድኩ እግዚአብሔር ምረቱ ብዙ ነው ማለት ይምራል ብለን እንድናምን ይፈልጋል። እነዚህ መሳሰሉ የሆኑ አበይት ነገሮች ባመነን ጊዜ ይወላችሁ እግዚአብሔር ልጆች ሰማያዊ ሆናል ኑሯችን ተአምር የሞላበት ይሆናል ኑሯችን። የቃና ዘገሊላ ሰርግ በክርስቶስ መቻል ላይ ስላመነሽ ነው ያቺ ሰርግ ቤት ታምር ያየችው። የኢያይሮስ ቤት በክርስቶስ ያመነች ጓዳ ስለነበረች ነው ልጇ ልጃቸው ተነስቶ ቆሞ ተራመደው። ማመንን ስታዩ እነዚህ ሶስት አበይት ነገሮች ማመን ስንጀምር ምን ልበላችሁ በመስራ ቤታችን በሉት በንግድ ቦታችን በሉት በሥራ ቦታችን በትዳራችን በኑሯችን በቤተሰቦቻችን ቤት በሉት በጎረቤቶቻችን በዙሪያችን ባሉ ሰዎች ፊት ሁሉ የሚቀጣጠል እምነት ነው የሚኖረው። ሰዎች እኛን ይያዩ ይተቀጣጠሉ ይመጣሉ በቃ እንደ እሳት ነበልባል ነው የሚሆነው። በእግዚአብሔር ችሎታ ነገሮች የሚሳካላቸው ግጥምጥም የሚልላቁ ሰዎች ነው የምንሆነው። በእግዚአብሔር እኛ መኖር እንጀምራለን ማለት ያኔ ጴጥሮስ የመለኮቱ ባህሪ ተካፋዮች ሆናቸዋል የሚለን ቃል ይፈጸማል። መለኮቱ አምላካዊነቱ ማለት ነው ችሎታ ችሎታ ነው መለኮት ምህረት ነው መቻል ነው መከናወን ነው። ይህንን ትልቅ የተስፋ ምዕራፍ ምን ኖረው ያደርገናል እና በእግዚአብሔርነት በማሰብ በእግዚአብሔርኛ በማሰብ በእግዚአብሔርኛ ዓለም በመኖር ተአምር የሆነውን ኑሮ መኖር መቻል መጀመር አለብን። እንግዲህ እግዚአብሔር ልጆች እንደ ሰው ማሰቡ ቀላል ነው ቅድም እንደተባለው ነገሮችን ሁሉ በሰው ሚዛን መመዘን በሰው አቅም በራስ አቅም መመዘን በራስ አቅም የተመዘነ ከሆነ አላዛር መቃብር ውስጥ ነው የሚወድቀው። ሰው በራስ አቅሙ ከመዘነ ሉቃስ ቀሪዮጳ ኤማውስ ነው ኑሯቸው መመለስ ነው ወደኋላ። በራስ አቅም የሆነ ሁሉ ሳራ በራስ አቅም ከሆነ የምታስበው መሀል ላይ አጋርን ታስከበረች ሰማይ ሊወለድና ቤቱ ይበጠበጣል። ሁሌ በራስ አቅም ስናስብ ችግር ነው የምንፈጥረው። በሰውኛ ምንኖሩ ኑሮ እግዚአብሔር ልጆች ተብለን ተጠርተን ስናበቃ በሰውኛ ምንኖሩ ኑሮ ሁልጊዜ ምቾት አልባ ኑሮ ነው የሚሆነው። ጥያቄ ብቻ የሆነ ኑሮ ነው የሚሆነው። ጥያቄ ብቻ ይህ በደም ማሰብ አለብን እግዚአብሔር ልጆች እና እንደ ሰው እያሰብን በሰው ሰውኛ ምን ለመኖር ትልቁ ደግሞ ችግራችን የምናቀርበው ምክንያት ስጋ ለባሽ አይደለው ሰው አይደለው ነው የምንለው። አገራችሁ በሰማይ ነው በሰማይ አስፍራ በመንፈሳዊ በረከት ተባርካችኋል። ግን ምንለው ምንድነው እኛ ሰው አይደለው ስጋ ለባሽ እኮ ነኝ እንላለን። የሚያምነው እኮ ስጋ አይደለም የሚያምነው እኮ መንፈስ ነው። የሚያምነው እኮ በውስጣችን ያለች ነፍስ ነች ፍቃድና እውቀት ነች የምታምነው። ለስጋ ለምን እንሰጠዋለን? ስጋ እኮ መሳሪያ ነው። በቃ
ፍቃዳችን ነፍሳችን መንፈሳችን የሚለውን ነገር ተግባራዊ ያደርጋል። ስጋን ከፍ አርገን ይዘነው ልንበርክ ነው ሕያዊት ነፍስ የተሰጠችን። ያን ስጋ የሚባለውን ማንነት እንዲቀድሰው እንዲያከፍ እንዲያረገው እንዲያከብረው ነው። ትናንትና የምናደንቃቸው አባቶች ስጋ እኮ በስጋቸው እኮ እግዚአብሔርን ያከበሩት። ሳራ በስጋዋ ነው የወለደችው፣ በማህፀኗም ልጅ ወለደችው። ማህፀኗ ልጅ እንዲሸከም በ75 ዓመት የረዳት የመንፈሷና የነፍሷ እምነት ነው። ስለዚህ እግዚአብሔር በእኛ ውስጥ ሲሰራ በመንፈሳችንና በነፍሳችን ውስጥ ያው ሰዎች ሶስት አካል አለን፣ ስጋ አለን፣ ነፍስና መንፈስ አለን። መንፈስ የሚባለው ከእግዚአብሔር ጋር የምንገናኝበት መገናኛው ነው። ነፍስ ደግሞ ፈቃዳችን፣ እውቀታችን፣ ምርጫችን ነው። ስጋ ያው ስጋችን ነው። መንፈስ ከሚሰጠው መረጃ ተነስቶ መንፈስ ከሚያሳየው ምልከታ ተነስቶ እውቀት፣ ፍቃድና ሀሳብ ይቀደሳል። ነፍስ በእግዚአብሔር እኛ ለመኖር ውሳኔ ትወስናለች። ያን ጊዜ ስጋን ተሸክማው ትሄዳለች። የሞተው ስጋ የሞተ እንኳን ማህፀን ልጅ መሸከም ይችላል። መቃብር ገብቶ ተገንዞ የተቀበረ ስጋ ተጠርቶ ይወጣል። እንደገና እንደ አልዓዛር ውጣና ተብሎ ስለዚህ በእግዚአብሔርኛ ስንኖር ነገሮች እንደዚህ አይደሉም። በስጋኛ በሰው ሰውኛ መኖር ነው ቅድም እንዳልኩት ወደ ቶሎ ቶሎ እያሉ ወደ አራት ነጥብ የሚያስኬደን። በቃ ወደ አራት ነጥብ ቶሎ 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 ነው የምንዘጋው ጉዳዩ እና ቀጣይነት ያለው ቅድም እንደተባለው አበይት የሆኑት እነዚያን ሶስት ጉዳዮች እግዚአብሔርን አባትነት፣ እግዚአብሔርን ችሎታና የእግዚአብሔርን ምሕረት በማመን የሚበረታ ሰው ለመሆን ቆርጠን መነሳት አለብን። ህይወታችን ተአምራት ትሆን ዘንድ፣ ኑሯችን በተአምራት ትሞላ ዘንድ፣ ቤተክርስቲያናችን ጉባኤያችን በመከናወን በመድመቅ በተአምራት በስራ በፍሬ ይገለጽ ዘንድ እነዚህን አበይት ሶስት ነገሮች በማመን እግዚአብሔርኛ ኑሮ መኖር መጀመር አለብን። የተጠራ ነው ብቻችን እንሆን አይደለም። የእግዚአብሔር ቃል ሰው ብቻውን ይሆን ዘንድ መልካም አይደለም። ብቻችን እንሆን ዓለምን አጎሳቅለናታል። ሞትን ወደ ዓለም ጠርተናል። አሁን ከእግዚአብሔር ጋር በመኖር እግዚአብሔርኛ ኑሮ እንድንኖር ተፈልጓል። ስለዚህ ልጁን ወደ ዓለም ላከ ክርስቶስ። ሰማይ ችሎት የወሰነ ውሳኔ ከእግዚአብሔር ጋር መኖር ለኛ እንዲሆን እግዚአብሔርኛ እንድናስብ እንደ እግዚአብሔር ሀሳብና ፍቃድ እንድናድር በተአምራቱ እንድንገባ እንድንወጣ ታስቦ ወደ ዓለም መተናል። እግዚአብሔር ልጆች እና ይህንን ትልቅ ነገር በደንብ እንድናስብ ያስፈልጋል። ትልቅ ክብር ቅዱስ ጳውሎስ በኤፌሶን መልእክቱ ላይ ጽፎታል። እስኪ ላንብብላችሁና ትምህርቱን ላጠቃል። ኤፌሶን 1 ቁጥር 3 በክርስቶስ በሰማያ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የክርስቶስ አምላክ አባት እግዚአብሔር አብ ይባረክ። ዓለም ሳይፈጠር በፊቱ ቅዱሳን ነውር ቅዱሳንና ነውር የሌለብን በፍቅር እንሆን ዘንድ በክርስቶስ መረጠን። ይህ አንደኛው ስጦታ ነው። በሰማይ ስፍራ መንፈሳዊ በረከት ባረከን። እንደገና ዓለም ሳይፈጠር አስቀድሞ ገና ቅድመ ዓለም ማለት ነው በፊቱ ቅዱሳንና ነውር የሌለብን እንሆን ዘንድ በኢየሱስ ክርስቶስ ውስጥ አየን ነው። ኃጢአተኞች ነን ግን ነውር የሌለባቸውን እንቆጠር ዘንድ በክርስቶስ ውስጥ እኛን አየን ዓለም ሳይፈጠር በፊት። ሁለተኛ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። ክርስቶስ የጽድቅን ስራ ስለሰራ በእሱ ስራ ምክንያት እኛ የእግዚአብሔር ልጆች ልንሆን አስቀድሞ ተወሰነ። ሶስተኛው ስጦታው ነው። እንደገና አራተኛው ስጦታ በውድ ልጁም እንደ ጸጋው ባለጠግነት መጠን በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛችንን አገኘን፣ እርሱም የበደላችንን ስርየት ኃጢአተኞች ነበር። አራተኛው ስጦታ በውድ ልጁ ቤዛነት ወይም ምትክ ማዋችነት ምክንያት በደሙ ምክንያት ኃጢአታችንን ይቅራለን፣ አሰርን ለወጠልን ማለት ነው። አሰርየለን ጸጋውን በጥበብና በአእምሮ ሁሉ አበዛልን። እንደገና ደግሞ ጸጋውን አሁን ምንማረውን ምናውቀውን ምንረዳውን ከፍ ያለ እውቀት በጸጋው ብዛት ጥበቡንና በአእምሯችን ውስጥ ያን ጥበብ አፈሰው ማለት ነው። በክርስቶስ ለማድረግ እንደወደደ እንዳሳበው የፈቃዱን ምስጢር አስታውቆናል። ይህ ሁሉ የሆነው ክርስቶስን ስላመንን በክርስቶስ በኩል ሀሳቡ ይሄ እንደሆነ ግልጽ አድርጎ ነገረን። በዘመን ፍጻሜ
በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ ወይም የዘመን ሲፈጸም ወይም የዘመን መጨረሻ ላይ የሚያረጋው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ መጠቅለል ነው። እና ሁላችን በኢየሱስ ክርስቶስ ተጠቅለለን ወደ ሰማይ የመግባት ክብር ተሰጠና እግዚአብሔርኛ ኑሮ ማለት ይሄ ኑሮ ነው። እና እንደሰው በሰውኛ ምን ነው ሰዎች ይሄ ኑሮ ሊሰለቸን ይሄ ኑሮ በቃ ልንለው ይገባናል። እንደ ተራስ ወደ ምን ኖር ሰዎች ፈጽሞ ልክ እንዳይደለን ሊገባን ይገባል። በዚህ ውስጥ ትልቅ ነገር እንደተማረን ተስፋ አደርጋለሁ። እግዚአብሔር ምን አስተማራችሁ እስቲ ያሰባችሁ ጻፉ። እግዚአብሔር ቸርነት በሁላችሁ ላይ ይሁን። የክርስቶስ ጸጋ ይብዛላችሁ። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። አጋፔን ሰብስክራይብ አድርጉ፣ ላይክ አድርጉ፣ ትምህርቱን ስታነጹበት አካፍሉት። ብዙ ክብር ጸጋ ልውላችሁ ይሁን። ሰላም ነው።